ሁሉንም የኢትዮሳት የቲቪ ቻናሎች በስልካችሁ መመልከት እንደምትችሉ ምን ያሉቻችሁ ታውቃላችሁ? ኢቢሲ፣ ፋና፣ ዋልታ፣ አማራ ቲቪ፣ ትግራይ ቲቪ፣ ደቡብ ቲቪ፣ አሻም፣ አሃዱ፣ አርቲስት ቲቪ በሉት ማንኛውንም ቃና ሁሉም ሳይቀር በስልካችሁ ብቻ መመልከት እንደምትችሉ ምን ያሉቻችሁ ታውቃላችሁ? በዛሬ ቪዲዮ የማሳያችሁ አንድ አፕሊኬሽን ነው። በዚህ አፕሊኬሽን ላይቭ ፕሮግራም የሚሰራጭበት ማለት ነው፣ የኢትዮሳት ላይቭ ፕሮግራም የሚሰራጭበት አፕሊኬሽን ነው። አፑን ሙሉ አሳያችኋለሁ ማለት ነው። ስለዚህ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ይህ ቪዲዮ ደግሞ ላይክ በማድረግ ብዙ ሰዎች የሚፈልጉት ስላሉ እነሱ ጋር ማድረስ ይቻላል ማለት ነው። ስለዚህ ወደ ቪዲዮ እንሄዳለን። ይመቻችሁ። አፕሊኬሽኑን ከየት ማግኘት እንደምትችሉ መጨረሻ ላይ ነግራችኋለሁኝ፣ ግን አፕሊኬሽኑን እኔ አውርጃለሁ። እንደምትመለከቱት በውስጡ የኦቲሲ ቲቪ፣ የልጆች ዓለም ቲቪ፣ ቪኦኤ አማሪክ፣ ኤርትራ ቲቪ፣ ላይቭ ስፖርት ቲቪ፣ ኢቲቪ መዝናኛ፣ ኤንቢሲ፣ አርትስ ቲቪ፣ አሃዱ፣ ፋና ሁሉንም ማለት ይችላል በውስጡ አካቶ የያዘ ነው ማለት ነው። በላይቭ የሚሰራጩ ቴሌቪዥን ፕሮግራሞችን በሙሉ በስልካችሁ በቀላሉ መከታተል ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ያሉ የቴሌቪዥን ስርጭቶች አሉ። ለምሳሌ እዚህ ጋር ፋና ቲቪ የሚለውን መመልከት ከፈለጋችሁ እዚህ ጋር ፋና ቲቪ የሚል ሰርች ታደርጋላችሁ ማለት ነው። እዚህ ጋር ካገኛችሁት በኋላ ፋና ቲቪ ኤችዲ የሚለውን ይህንን መጫን ነው ማለት ነው ከእናንተ የሚጠበቀው። ከዚያ በኋላ ስለ ቴሌቪዥኑ ስርጭቱ ስለ ሁሉም ነገር እዚህ ጋር ይነግራችኋል ማለት ነው። ከዚያ በኋላ ፕሌይ ማድረግ የምትፈልጉ ከሆነ ይችን እዚች ጋር አንድ ጊዜ ትጫናታላችሁ ማለት ነው። ፕሌይ ትሉታላችሁ ማለት ነው። ፕሌይ ካላችሁት በኋላ ማስታወቂያዎችን ያመጣላችኋል። ማስታወቂያችን ጨርሱና ስኪፕ በሉት። እዚች ጋር ከላይ የኤክስ ምልክት ምናምን እየፈለጋችሁ ስኪፕ ወይንም ኔክስት እና ኤክስ በሉት ማለት ነው። ከዛ በኋላ እዚህ ይከፈትላችኋል ማለት ነው። እንደምትመለከቱት እዚህ ጋር አሁን ያለው ላይቭ ሙሉ ከሆነ ሙሉ አምስት ላይ ይሆናል ማለት ነው። እንደምትመለከቱም ሰዓቱ 3:54 ይላል ማለት ነው። እዚህ ጋር ወደታች አውርጄ ባሳያችሁም 9:55 ማለት በ9:55 በውጮች አቆጣጠሩ ማለት ነው። እዚህ ጋር ግን 3 ሰዓት በእኛ ማለት ነው። ስለዚህ የአንድ ደቂቃ ልዩነት ያለው ላይቭ ላይ ያለ ፕሮግራም ማለት ነው። ስለዚህ ፕሌይ ካላችሁትም በቀላሉ እንደዚህ መስማት መመልከት ትችላላችሁ ማለት ነው። ስለዚህ ላይቭ ፕሮግራም ሙሉ ይታያል ማለት ነው። ሌሎች ፕሮግራሞችን ወይንም ቻናሎችን ከፈለጋችሁ በዚህ መልኩ መጫን መግባት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር የኢትዮጵያ ልጆች ከፈለጋችሁኝ ኢትዮጵያ ልጆች ትገባላችሁ። የሚመጣላችሁ ማስታወቂያዎች ትጨርሱና ከዚያ በኋላ እዚች ጋር የፕላይ ምልክት አለች። ፕላይ የምትለዋን አንድ ጊዜ መጫን ማለት ነው። ከዚያ በኋላ እንደምትመለከቱ እንደዚህ ገብታችሁ መመልከት ትችላላችሁ ማለት ነው። ስለዚህ አሁን አፕሊኬሽኑን እንዴት ነው የምናገኘው የሚለውን ላሳያችሁ። በመጀመሪያ ፕሌይ ስቶር ሊያስፈልጋችሁ ይገባል። ስለዚህ ወደ ፕሌይ ስቶር ትገባላችሁ ማለት ነው። ፕሌይ ስቶር ላይ ከገባችሁ በኋላ ሰርች ማድረጊያው ላይ እዚህ ጋር ኢትዮሳት ቲቪ ብላችሁ ጻፉ ማለት ነው። ኢትዮሳት ቲቪ ብላችሁ ከጻፋችሁ በኋላ መጀመሪያ ላይ ይመጣላችኋል ማለት ነው። ከዚያ በኋላ ይህንን አንድ ጊዜ ንኩት። ከዚያ በኋላ እንደምትመለከቱት አፕሊኬሽኑ በቅርብ ጊዜ ዴቨሎፕ የተደረገ ነው ማለት ነው። ቤታ ቴስተርም አላቸው፣ ጆይን ማድረግ ትችላላችሁ ማለት ነው። ከዚያ በኋላ እንደምትመለከቱም 10,000 ዳውንሎድ አለው ማለት ነው። ከዚያ በኋላ ይህንን አፕሊኬሽኑን ኢንስታል አድርጉት። ከዚያ በኋላ ኦፕን ብላችሁ በቀላሉ መጠቀም ትችላላችሁ ማለት ነው። ይህንን ቪዲዮ ለብዙ ሰዎች ሼር በማድረግ እናደርስ ማለት ነው። ይመቻችሁ።